ይሄ ደግሞ ለፕሮግራም ይመረጣል በጣም ለሙሽራም ለሰርገኛም ለሙሽራናትም እናምን በጣም ያዘነጥ ልብስ ነው አርቡም በጣም ሰፊ ነው ያው እንግዲህ እነዚህ ደግሞ በጣም ነው የሚያምሩት ያው አዲስ አመትን ይገልጻሉ ለዚህ ፋ ብትናደርገን እንሰራለን ለተጠቃሚዎቹ እንደዚህ ምር ብለው ተሰርተው ከነጌጣጌጣቸው ሲደረጉ በጣም ነው የሚያምሩት እንግዲህ አሽንዳ ጌጣጌጥን ጨምሯሉን ይሄ ነገር ተደርጎበት ምናምን በጣም ነው የሚያምረው አሁን ደግሞ ሽፎን ያው እኩል ከአበሻ ልብስ ተወዳጅ ሆኗል ለበዓልም ለሰርግም ለገንፎም ተመራጮች ናቸው አሁን ደግሞ በሚያማምር ነው ልብሶቹም እየመጡ ያሉት ይሄ 6 ሜትር ነው እንደምታዩ ስፋቱ እንደዚህ ነው የሚሰራው ሰላም ተመልካቾቻችን እንደምን አላችሁ በዛሬ ዝግጅታችን ለተለያዩ ፕሮግራሞች የምንጠቀማቸውን አበሻ ልብሶችንና የሽፎን ቀሚሶችን የምታገኙበትን ቦታ ልንጠቁማችሁ 22 አካባቢ ተገኝተናል ከፊታችን እንግዲህ አዲስ አመት እንዲሁም ደግሞ አሸንዳ በዓሎች አሉ ለነሱ ደግሞ የሚያገለግሉ አበሻ ቀሚሶችንና የሽፎን ዋጋዎችን ምን ይመስላሉ የሚሉትን ጠቅላላ ያሉ መረጃዎችን የምናስቃኛችሁ ይሆናል ዝግጅቱን ወደናንተ ያደረስኩ እኔ ባምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ ደምናለሽ እንዴት ነሽ እንኳን ደህና መጣችሁ እንኳን ደህና ቆየሽ ሰላም ነው እንዴት ነሽ አለን እንግዲህ ከፊለፊታችን የተለያዩ ፕሮግራሞች አሉ አዲስ አመት እንዲሁም ደግሞ አሸንዳ ለነሱ የሚሆኑ ልብሶችን ለማየትና ለተመልካችን ለማድረስ ሊመጣውትና ያሉት ነገሮች ታስቆበኛለሽ በደስታ እንግዲህ ስላሉት ልብሶች ከማየታችን በፊት በቅድሚያ ካንቺ ጋር እንተዋወቅ ስምሽንና የድርጅት ስምን እንደሚባል አስተዋውቂኝና ወደ ሌሎቹ ደግሞ እንሄዳለን ሰላማዊ ትባላለሁ የድርጅት ስም ደግሞ ሰላም ሀበሻ ይባላል ያው እንግዲህ ዛሬ የመጣችሁት አዲስ አመት መዳረሻ ላይ ነው ማሳያችሁ ልብስ እንግዲህ ለአዲስ አመት ይሆናሉ ብለን ያዘጋጀናቸውና አዳዲስ ዲዛይኖች አሁን ይገባሉ እነሱን አሳይሻለሁ ከነዋጋቸው ጥሩ እሺ ከየት እንጀምራለን እሺ ከአዲስ አመት ከቢጫ ከሆኑ ልብሶች እንጀምራለን እነዚህ እንግዲህ አዲስ አመትን የሚገልጹ ቢጫ ልብሶች ናቸው በጣም ነው የሚያምሩት ዲዛይናቸው አዲስ ናቸው እስካሁን ያልተለመዱ ናቸው በጣም ነው የሚያምሩ ነጠላቸውም ደግሞ እንደምታዩ ተለቅ ያለ ነው 2 ሜትር ከ20 ምናምን የሚባሉት ነጠላዎች ናቸው በጣም ነው የሚያምሩት እንግዲህ አዲስ አመትን በማስመልከት የገቡ ናቸው እንግዲህ የአበሻ ልብሶች የተለያየ አይነት ስሞች አላቸው ይሄኛው ምን አይነት ጨርቅ ነው የሚባለው ምን ነው ወይስ ደግሞ ምንድን ነው የሚባለው እነዚህ ሁለት አይን የሚባሉት ጨርቆች ናቸው ያው አሁን ጥበቦቹን በደንብ ቆይታቸውም እንትን ሳይበላሽ እንዲቆይ የሚያደርገው የመነን አይነት ነው ጠንከርም ያለ ነው ከበፊቶቹ ይሄ የተሻለ ነው በጣም ቆንጆ ልብስ ነው እንደምታዩ ሲታጠብም አይሸበሸብም ለረጅም ጊዜ ቆንጆ ሆኖ ይቆያል እና ቆንጆ ልብስ ነው ጥሩ አርብ ሰፊ ነው የሚባለው አዎ ይሄ ባለ አራት አርብ ነው አርብ ሰፊ የሚባለው ልብስ ነው በጣም ቆንጆ ልብስ ነው ጥሩ እሺ ወደ ቀጣዩ ነው እነዚህ ደግሞ ያው ቢጫነታቸው ትንሽ ለየት ይላል ዲዛይናቸውም ለየት ያለ ነው በጣም ነው የሚያምሩት እነዚህ ያው ዲዛይኖቹ ምን ጊዜ ይኖራሉና ሰው በከለር አማራጭም ያሰራቸዋል አሁን እንደምበኛ ይሄ ከለር ይቀየርልኝ በዚህ ከለር ቢል የሚሰሩ ናቸው እነዚህም ለበዓል ተብሎ የተሰሩ ልብሶች ናቸው በጣም ነው የሚያምሩት እነዚህም ቆንጆ ልብስ ናቸው ጥሩ ተመሳሳይ ናቸው ጨርቅነታቸው ተመሳሳይ ናቸው ያው አሁን ላይ ያሉት ጨርቆች ያው እነዚህ ይመረጣሉ ያው ገዥው መነኑ ትንሽ ቶሎ የመነጫጨት ምናምን አለው ብሎ ስለሚያስብ እነዚህ ነው የሚፈልገው እኛም በእነዚህ ጥርት ባለ ነገር እናቀርባለን እንጥሩ አሁን እነዚህ ጥበቦች የተለያየ አይነት ዲዛይን ያላቸው ናቸው እንዲሁም ደግሞ እንደየሰው ፍላጎት መሳፋት የሚችሉ ናቸውና ምናልባት ከዚህ ጥበብ ውጪ ሰዎች ራሳቸው የሆነ ዲዛይን ይዘው ቢመጡ እናትሰራላችሁ እንሰራለን በደንብ ምንሰራው ያው ሰው የራሱ ፍላጎት ይሄ ዲዛይን በዚህ ከለር ቀይርልኝ ወይ ደግሞ እንደዚህ ጥበቡን ሰፋ አርጉልኝ አሁን ይሄን ጥበብ በደረጃ አርጋችሁ ስሩልን ቢሉ እናደርግላችኋለን አንዳንድ ሰው ደግሞ ደረጃን ፈልግም ሚል ሰው የሚመጣለ እንደዚህ ይስተናገዳል ማለት ነው እሺ ተቀጣይ እንላፍ እሺ እነዚህም ያው አሁን ወቅቱን
የጠበቁ በጣም የሚያምሩ እንደዚህ ሻይን የሚያደርግ አያምሩ? በጣም ነው የሚያምሩ። እንግዲህ ለበዓል እንደዚህ ድምቅ ብሎ በዚህ ልብስ መዋል በጣም ነው የሚያስደስተውና ያው ለበዓል የተዘጋጁ ለአዲስ አመት ተብለው ናቸው። በጣም ነው የሚያምሩ። ነጠላውም በጣም ትልቅ ነው። ነጠላውም ትልቅ ጥበብ ነው ያለው። እንደዚህ በጣም ነው የሚያምሩ። በጣም ቆንጆ ልብሶች ናቸው። ትላልቅናቶችም ሊሆኑ ይችላሉ። ወጣቶችን እንደየፍላጎታቸው እንደየዲዛይናቸው ማሰፋት የሚችሉት አይነት ይመስላል ነው ደግሞ ነው ያው እንደየሰው ፍላጎት ነው። አሁን እነዚህ መካከለኛ የሚባሉ ጥበቦች ናቸው። ምን አልባት አሁን እነዚህ ከታች ያሉት ሰፋ የሚል ጥበብ ያላቸው ናቸውና ሰዎች አሁን መተው ካዘዙ በኋላ ለምን ያህል ጊዜ ቆይታችሁ ማድረስ ትችላላችሁ? አሁን አዲስ አመት ከመድረሱ አሁን ላይ ቢያዙ ይመረጣል። ምክንያቱም ቆንጆ መሆኑ ጥረት ብሎም እንዲሰራ ጊዜ ሲኖረው ጥሩ ነው። ግን አስቸኳይ ምናምን ሲሆን ደግሞ እስከ 7 ቀን እስከ 5 ቀን የማድረስ እንትን አለ። ጥሩ። ዋጋቸውን እንጥቀስና ወደ ሌሎቹ ደግሞ እንሄዳለን። እዚህ ጋር መጀመሪያ ያየናቸው ምን ያህል ነው ዋጋቸው? እነዚህ አልቆ ተሰርተው በሚፈልጉት አይነት ጥበብ ዲዛይን ተሰርቶላቸው በወራጅም እዚ አንገቱ ላይም በሚቀር ተሰርቶ 17 እነዚህ ደግሞ ዋጋቸው ያው ጥበቡም እንደምታዩ መካከለኛ ነው። ለዋቂም ተለቅላሉ ሰዎችም ይሆናል። ይሄ 13 አልቆለት ተሰርቶ በሚፈልጉት ጥልፍ አይነት ማለት ነው። ቆንጆ ልብስ ነው። ይሄ ልብስ ደግሞ በጣም የሚያምር ልብስ ነው እንደምታዩ። እስኪ ራስሽ ላይ እንኳን አድርገሽ እስቲ ሞክሪ። እስቲ እንደዚህ በጣም ነው የሚያምረው። ዲዛይኑም ለየት ያለ ነው በጣም እንደዚህ እንትን ብሎ ሲያየት በጣም ዲዛይኑ ይታያል። ይሄ 17000 አልቆለት ተሰርቶ። የዲዛይን ልዩነት ቢኖረውም ዋጋው ላይ ልዩነት አይኖረውም? አሁን የልብሶቹ አገባብ ይወስነዋል። ያው ዲዛይኑ ከተለያየም ሸማኔን የምንቀበለው የሸማኔው የሚያወጣልን ዋጋ አለ። ከዛ ብለን ነው የራሳችን ጨምረን ዋጋ የምናወጣለት። እነዚህ ደግሞ አነስ አነስ የሚሉ ጥበቦች ናቸው። አሁን በጣም ተመራጭ ናቸው። ደረጃ ልብስ ይባላሉ። ያው ሰው በደረጃ ልብስነታቸው ነው የሚያውቃቸው። በጣም ነው የሚያምሩት። አሁን ይሄ 5/4 የሚባለው ልብስ ነው። ሲሰራም በጣም ሰፊ ነው እና እንደዚህ ከላይ ባሉ ጥልፎች ነው የሚሰሩ የደረጃ ልብሶች። እንደዛ ነው የሚያምሩት። ይሄ ተሰርቶ አልቆለት 12000 ብር። ጥሩ። ምናልባት አሁን እነዚህ ቀለል ላሉ ፕሮግራሞች ነው ሰዎች የሚጠቀሙት እና ባንቺ ልምድ እስካሁን ድረስ በሄርሽበት ልምድ ለተለያዩ ፕሮግራሞች የሚሆን አይነት ጥበብ መሰራት ይችላል? በዚህ ልብስ ይችላል፣ በፈለገው አይነት ነገር ይሆናል። አሁን አዲስ አመትን እንትን ብሎ ቢጫው መቅረቡ ነው እንጂ ቢጫ ልብስ ለብዙ ነገር ይጠቀሙበታል። ለሰርግም አሁን መስቀል ራሱ መጩ መስቀል ነው፣ ከዛ ቀጥሎ ይጠቀሙታል ለመስቀል ራሱ ያው ቢጫ ነገር ስለሚፈለግ እንዳልሹ። ግን በፈለጉት አይነት ነገር መሰራት ይችላል። መነኖቹ ተመሳሳይ ናቸው። ያው 2 አይን 1 አይን 3 አይን ይቀጥላል። እንደዛ አይነት የልብሶቹ የመቀየር እንትን አለው። ግን ያው ዲዛይኑ በማንኛውም መሰራት ይችላል። ቀጥለን ደግሞ እስኪ ይች ልብስ ላሳይሽ። ደረጃ ልብስ በጣም ነው የምታምረው። አዲስ ነች። እስኪ አንቺ ላይ እንደዚህ ያድርግሽ። እንደዚህ በቃ ዙሪያ ነው የሚሰራው። 4/4 ነው። በጣም ነው የሚያምረው። በሁለት አይን ጨርቅ ነው የተሰራው። ይሄም አልቆለት ተሰርቶ 12000 ብር ነው የሚጨርሰው። ጥሩ። አንገቱ አካባቢስ ምን አይነት ነገሮችን የምትጠቀሙት ለዚህ ጥበብ? አንገት ላይ አሁን እንደየሰው ፍላጎት ነው። ቪ ቅርጽ የሚፈልግ ሰው አለ፣ እንደዚህ ደግሞ 4 ማዕዘን እንደኔ እንደለበስኩት የሚፈልግ አለ። ግን እንደዚህ ደረጃ ልብስ ሲሆን ብዙ ጊዜ ወራጅ አይመከርም፣ ብዙም አያምርም። ወይ ጥበቧ አንድ መሆን አለባት፣ ደረጃ ባይሆን ይመረጣል። እንደዛ እንሰራዋለን። ግን እንደየሰው ፍላጎት ነው። አድርጉልን ካሉም ይደረግላቸዋል። ወደዚች ልብስ ደግሞ እንትን እንበል። ንክር ልብስ ብዙ ሰው ይፈልጋል። እንደዚህ አይነት ከለር ምናምኑ ይፈለጋሉ፣ ብዙ ሰው ነው የሚያዘንና ለየት ያለ ነገርም ለየት። አዎ፣ ያው ዲዛይኑ እንደየሰው ፍላጎት ይለያያል። ግን በኖርማል ስፍም እንደኛ እንደለበስ ነው የሚሰራል። ይሄም ዋጋው ቀለል ያለ ነው። ከሌሎቹ እንደውም 8000 ይጨርሳል ይሄ። ጥሩ። የዝችን ሳንጠቅስ አለፍን። የዝች ሳ የዝች 12000 ብር ተሰርታ አልቆላት ሁሉም ነገር። በጣም የምታምር ጨርቅ ነች። ሰርቻት አለሁ አሁን ካሁን በፊትም በጣም ነው የምታምረው። 12000 ትጨርሳለች። አሁን ደግሞ ማሳይሽ ያው ከቢጫ ልብስ ወጣ ያሉ ያው ለሁል ጊዜም የሚለበሱ ልብሶች ናቸው። እንግዲህ ከነዚህ አነስ አነስ ካሉትም ቢሆን ጀምሬ ላሳይሽ።
እቺ ልብስ በጣም ቆንጅዬ ልብስ ናት። ጽድት ያለሽ ናት ጥበቧ እንደምታያት። ቀለል ያለ ሆኖ ሰው ጥበቡ እንደዚህ ጽድት ያለ ነገር ይፈልጋል። ቆንጆ ባለ 6 አርብ ናት እቺ ልብስ። በጣም ነው የምታምረው። ቆንጅዬ ልብስ ናት። ለማንኛውም ፕሮግራም ትሆናለች። ቢጫም ነገር አላት እንደምታዩ። እንግዲህ አነሳነስ ካሉትን ጀምር በሚለው ነው። ተለቅ ያሉትም ስላሉ እቺ ልብስም በጣም ነው የምታምረው። እስኪያት ለየት ያለች እቺ ዲዛይን በገና ያልወጣሽ ዲዛይን ናት እስካሁን። እንግዲህ ከሸማኔው ነው። እነዚህ ደግሞ አሁን በጣም በጊዜው ተወዳጅ የሆኑ ልብሶች ናቸው። ለሰርግም፣ ለፕሮግራም፣ ለብዙ ነገር ሰው ይለብሳቸዋል። ተሰርተው በጣም ነው የሚያምሩት። ጥበባቸውም እንደምታየው ጽድት ያለ ነው። እንግዲህ በጣም ነው የሚያምረው። ቆንጆ ልብስ ነው። ምናልባት አሁን አንዳንዴ ሰርገኞች ለመልስ ፕሮግራም ይመርጣሉ እና ምናልባት ለእነሱ የሚሆንና አንቺ ሪኮመንድ የምታደርጊያቸው የጥበብ አይነት ምን አይነት ነው? አሉኝ እያሳየሁሽ እየወጣሁ ላሳየሽ። ለሙሽራ ምናምን ብለን ያዋጋቸው ትንሽ ጨመር ያደርጋል። እስኪ ላሳይሽ፣ ቆንጆ ልብሶች አሉን። ይሄ ልብስ አሁን ያው ለሙሽራ እናቶችም ይሆናል። በጣም የሚያምር ልብስ ነው። እስኪ እታች ውርድ አድርገሽ እንደዚህ ጽድት ያለ ጥበብ ለሙሽራ እንሰራለን በትዕዛዝ። ያው ሰው በፍላጎቱም ይህን አይነት ስሪልኝ ምናምን ብሎ ይመጣል። ይሄ ልብስም ከለሩ ይቀየርልኝ ቢሉ ይቀየርላቸዋል። እንደዚህ በጣም የሚያምር ልብስ ነው። ለሙሽራ እናትም ይሆናል፣ ለሙሽሮችም ይሆናል። በጣም የሚያምር ነው። ትልቅ ጥበብ ነው። በጣም ቆንጆ ነው። ያምራል። ቆንጆ ነው። እሱም አለ። አንድ ደግሞ ሌላ አንድ አማራጭም ላሳይሽ። አዲስ ልብስ ነው። እስካሁን ያልወጣ ልብስ ነው። በጣም ነው የሚያምረው። ይሄ ልብስ ራሱ እዩት እንግዲህ እንዴት ጽድት ያለ ልብስ እንደሆነ። አዲስ ልብስ ነው። በጣም ነው የሚያምረው። ይህ ለሙሽሮችም ይሆናል። ይሄ ኖርማሊ ለሙሽራ እናትም ይሆናል። በጣም የሚያምር ልብስ ነው። ትልልቅ ልብሶች ያው እነዚህ ከሌሎቹ ዋጋቸውም ትንሽ ይጨምራል፣ ግን በጣም የሚያዘንጥ ልብስ ነው። አሁን የሀበሻ ልብሶቻችን ደግሞ ያዘንጣሉ እንደምታየው። እነዚህም አሉ። ለሰርገኞች ለአጃቢ መሆን የሚችሉ ልብሶች ናቸው። በጣም ነው የሚያምሮ። ሰርቻቸዋለሁ እና ለብዙ ሰውም ራሱ ለብሶት በጣም ነው የሚያምሮ። ያደምቃል። ፍክት ያለ ከለር ነው። አሁን ቀለል ያለ ሀበሻ ልብስ እና እንደነዚህ አይነት ትንሽ ጥበባቸው ሰፋ ያሉ የመውጫ ጊዜያቸው ተሰርቶ የሚያልቁበት ጊዜ ልዩነት ይኖረዋል እና ምናልባት እናንተ ጋስ ሲደርስ ልዩነቱ ምን ያህል ነው? በምን ያህል ጊዜ ውስጥ አዘው ይደርስላቸዋል? ያው እንደዚህ ሰፋ ያለ ጥበብ ሲያዙ ያው ጊዜ ይፈልጋል። ስፔሻሊ 2-3-4 ከሆኑ ደግሞ ያው ቀደም ብለው ቢያዙ ይመረጣል። ግን ያው በአንድ ወር ውስጥ ምናምን ለማድረስ እንሞክራለን። እንግዲህ የተለያዩ አይነት ጥበቦችን ሰፋ የሚሉ እንዲሁም ደግሞ በጣም የሚያምሩና አይን ውስጥ የሚገቡ እያሳየሽኝ ነበር። ዋጋቸውን እንጥቀስና ብናልፍ። እሺ፣ ከዚህ እንጀምር። ያነሳን ከላይ እንጀምራለን። ይሄ ተሰርቶ አልቆለት 28,000 ብር። ቆንጆ ጥበብ ነው። በጣም ነው የሚያምረው። ጥበብነቱም ጽድት ያለ ነው እንደምታየው። ከታች ሲሰራ ገበር ምናምን ይኖረዋል። ይሄ የጥበቡን ጀርባ እንዳይሳብ ምናምን የሚሸፈን መነን አለው ማለት ነው ከስሩ። ይሄ አልቆለት 28,000። ይሄ ተሰርቶ አልቆለት 25,000። በጣም የሚያምር ልብስ ነው። አረንጓዴነቱ ምናምን በጣም ነው የሚያምረው። የሚያምር ከለር ነው። ልብሱም እንደምታየው ሁለት አይን የሚባለው ልብስ ነው። ቆንጆ ልብስ ነው። ጠንከር ያለ ነው። ይሄ ደግሞ ለፕሮግራም ይመረጣል። በጣም ያው ለሙሽራም፣ ለሰርገኛም፣ ለሙሽራናትም ምናምን በጣም የሚያዘንጥ ልብስ ነው። አርቡም በጣም ሰፊ ነው። በጣም ዝንክት ያለ ልብስ ነው የሚሆን ሲሰራ። ይሄ አልቆለት 40,000። ይሄንም እንግዲህ ቅድም የዋይተሸዋል ታች ላይ ያወረደች። በጣም የሚያምር ጽድት ያለ ልብስ ነው። ጥበቡም በጣም ጥንቅቅ ብሎ የተሰራ ነው። ይሄም አልቆለት 40,000። አንድ አይነት ናቸው ማለት ነው? አዎ፣ ያው ተለቅ ያሉ ጥበቦችና አዲስ ተብለው የሚወጡ ጥበቦች ዋጋቸውም ይቀራረባል። ሲወርዱም እንደዛ ይወርዳሉ። ያው ሲቀንስም ደግሞ ቀንሰን እናስተዋውቃለን። እነዚህ ደግሞ ያው እንደየሸማኔው ይለያያል። አዲስ ጥበብ ናት። ይቻው የምታምር ጥበብ ናት። 6 አርብ ነው ተሰርቶ አልቆለት 20,000። እቺ ልብስም በጣም ነው የምታምረው። እንግዲህ ካሜራማኑ ጠጋ አድርገ አሳያት እንዴት ጽድት ያለች ጥበብ እንደሆነች። ይሄም 6 አርብ በሚባለው ነው የተሰራው። ተሰርቶ አልቆለት 20,000 ብር። ጥሩ። ያው እንግዲህ ብትን ጨርቆችን ብዙዎችን አይተናል። ከጀርባይም ደግሞ በጣም ብዙ አይነት
እና ለተለያየ ፕሮግራም የሚሆኑ የተመለከትኩ ነውና ወደ ተሰፉት ልብሶች እንሂድና አንቺም የለበሽው ልብስ ከዚሁ ነው? አዎ ከቤቱ ነው። እስኪ አንቺ ልብስ እናንሳስቲ። እስኪ ወጣ ብዬ ልታይ በደንብ አይደል? እንዲህ የሚያምር ልብስ አዲስ ልብስ ነው። በጣም ነው የሚያምረው። እንደዚህ ዘንከት ብሎ ተሰርቶ አልቆለት 20 ሺህ ብር። ጥልፉ ምን አይነት ጥልፍ ነው የሚባለው? ጥልፉ የማሽን ጥልፎች ናቸው። አሁን በአሁን አብዛኛው ጥልፎች ዋጋም የሚያወጣውልሽ በማሽን ጥልፍ ነው። ግን እንደ የሰው ፍላጎት በእጅ ነው የሚጠለፍልን ካለ ዋጋው ይጨምራል እንጂ ይሰራል። በዚሁ ይሰራልና በእጅ ደግሞ በእጅ ይሰራልኝ እንደዚህ ቢባል ደግሞ ወደ 25000 ይሆናል ማለት ነው። ሌላ የተሰፉ ካሉ ደግሞ እየተመለከተን እንሂድ። እሺ አሻንጉሊት ከለበሱት እንጀምር። እሺ ያው እንግዲህ እነዚህ ደግሞ ያው ባሉን ምክንያት በማድረግ ያው የሰው ትዛዝ ልብሶች ናቸው። በጣም ነው የሚያምሩት። ያው አዲስ አመትን ይገልጻሉ። እንደዚህ ፋ ብትናደርገን እንሰራለን ለተጠቃሚዎቹ። ጥሩ። ምናልባት አሁን ሰዎች የሆነ ጥበብ ያሉ ይወዳሉና የተሰፋ በብዛት አለሽ ወይስ እነሱ መርጠው ነው የሚያሰፋ? ይሰርተን እናስቀምጣቸው ልብሶች አሉ። ግን ያው ሳምፕል ነው በብዛት እናስቀምጣው እንጂ በየሰው ልኬት አይመጣልንም። እንደዛ ብዙ ጊዜ ተሰርቶ ሲቀመጥ ያው ሰዎች በሚያዙን ጊዜ ልኬታቸውን ተቀብለን አሳይተናቸው በምን አይነት መንገድ በምን አይነት ጥልፍ ጥልበው ምናም እንደሚሰራ ጠይቀናቸው ነው የምንሰራላቸው። ስለዚህ እንደነዚህ አይነት ጥበቦችን የሚያማምሩ ጥበቦችን ለማግኘት ቀደም ብለው መምጣትና ማሰፋት ይኖርባቸዋል። አዎ አንድ እሱ ነው። ሁለት ደግሞ አሁን እኔ ይሄን ልብስ ያው ለማሳያ ብዬ አንድ ሰቅለዋለሁ። ምናልባትም የሚፈልገው ሰው በልኩ ያገኘው ሰው ይወስደዋል። ግን በብዛት ያው በሰው ልኬት ቢሆን ይመረጣል። ጥሩ። እሺ ስለዚህ ጥበብ የተወሰነ እናወራና ዋጋውንም ጠቅሰሽልኝ እንለፍ። እሺ ይሄ ጥበብ ያው እንዲህ እምር ብሎ ተሰርቶ ባለ አምስት አርብ ነው። ሁለት አይን ነው። ጨርቁ እንደምታየው ጠንከር ያለ ነው። ገበሩ ደግሞ ባለ ሁለት ገበር ነው። እንደምታየው በፊት አንድ በአንድ ገበር የሚሰሩ አሁንም አሉ። ይሄ ያግዘዋል ልብሱም ጠንከር ብሎ እንዲቆይ፣ እንደዚህ ውበቱም ራሱ ይጨምራል። እንደዚህ ንፍቴ ማለት ነገር አለው። ይሄ እንደዚህ ተሰርቶ 12 ሺህ ብር ነው የሚጨርሰው። እሺ ያው እነዚህ ደግሞ ያው ሰዎች አሁን በምርጫቸው እንደዚህ ስሪልን ብለው ይመጣሉ። ከታች ጥበብ የሌለው እነዚህ በማሽን የተጠለፉ ጥልፎች ናቸው። እንደምታያቸው ጽድት ያሉ ናቸው እና እንደዚህ ተሰርቶ ዋጋውም ቀነስ ያለ ነው። 8000 ብር እንደዚህ ተሰርቶ አልቆላቸው እዛ ይሆናል። ጥሩ። ቀለል ያለ ጥበብም ይመስላል። አዎ ቀለል ያለ ነው። በጣም ነው የሚያዘንጠው። እንደምታየው ብዙ ወጣቶች ይመርጡታል። እንግዲህ ወጣት ስለሆነች ያዘዘችው እንደዚህ ይሰራልኝ አለች። በጣም ነው የምታምረው። ጥሩ። እሺ እነዚህ ደግሞ መካከለኛ ጥበብ የሚባሉት ናቸው። ያው ይሄም በሰው ትዕዛዝ ምናምን የሚሰራ ልብስ ነው። እነዚህም ታዘው የተሰሩ ልብሶች ናቸው። እንደምታዩ ጨርቁ ወፈር ያለ ነው። በጣም ነው የሚያምረው። ጠንክር ያለ ነው። እንዲህ ውብ ሆኖ ተሰርቶ 15000 ብር ጨርሳል። ጥሩ። እኛ አሁን ሰፋ የሚሉ ጥልፎች የሚባሉ ናቸው አይደለ? መካከለኛ ናቸው። ያው ሰፋ የሚባሉት አሉ። ላይም ያላወረድኳቸው ያው ብዙ ሁሉን ለማሳየት ጊዜም ስለማይበቃ ነው። አሉ ሰፋ ሰፋ ያሉ ጥበቦች። ይሄ መካከለኛ የሚባል ጥበብ ነው። ይሄ እንግዲህ አልመዳ የሚባል ጨርቅ ነው። ከዚህ ከመነኖቹ ለየት ይላል። ጠንከርም ያለ ነው። በጣም የሚያምር ጨርቅ ነው። እንደዚህ ውብ ሆኖ ተሰርቶ ተጠልፎ አልፎለት እንግዲህ ጥልፉ እንዴት ነው? አያምርም? በጣም ነው የሚያምር እውነት። በጣም ብዙ ሰው ነው እንደውም እያየው የሚጠይቀኝ የሚያዝም። ይሄ በተለያየ ከለር አለው፣ በአረንጓዴም በቀይም አለው። ሰዎችም እንደዚህ ይሄ ከለር ይግባልን ብለው ጊዜ ካላቸው ይሸመንላቸዋል፣ ይሰራል በተለያየ ከለር። ይሄ ከኋላ ያለው ከለር እንደዚህ ውብ ሆኖ አልቆለት 12000 ብር። በጣም ጥሩ። ምናልባት አሁን አሸንዳ ወቅት ላይ ነን ያለ ነው እና አንቺ ለአሸንዳ የሚሆን ምን አይነት ልብሶችን ይዘሻል? አሉኝ ለአሸንዳ የተዘጋጁ አሉ። አሁን በወቅቱ እየተለበሱ ያሉ የአሸንዳ የሚያማምሩ እንደዚህ ከአልመድ አይነት ጨርቅ አለ። አሁን ደግሞ የቻይና የሚባል ክር አለ። በሱም የሚሰሩ ጨርቆች አሉ። በሱም የተዘጋጁ ልብሶች አሉ። እንዲሁም ሽፎን አሁን ደግሞ የጊዜ በጣም ተመራጭ ሆኗል። ሽፎን ደግሞ ለአሸንዳም ተብሎ የተዘጋጁ ሽፎኖች አሉ። አዳዲስ የገቡ ሽፎኖች እነሱን ማሳይሻለሁ። እሺ እነዚህ ደግሞ እንግዲህ ለአሸንዳ ተብለው አሁን በወቅቱ ዲዛይን እንግዲህ እንደዚህ ስሩልን ብለው ሲመጡ ያው በሰዎቹ ትዕዛዝ ነው የምንሰራው። እንደዚህ ምር ብለው ተሰርተው ከነ ጌጣጌጣቸው ሲደረጉ በጣም ነው የሚያምሩት።
እንግዲህ ያሽንዳ ጌጣጌጥን ጨምሯሉን ይሄ ነገር ተደርጎበት ምናምን በጣም ነው የሚያምረው አሁን ያሽንዳ ልብሶች እንደዚህ ናቸው ልብስነታቸውም ጠንከር ያለ ነው በጣም ነው የሚያምሩት ተለብሰው ምናልባት አሁን ይሄን ከአሽንዳ በተጨማሪ ለሌላ አይነት ፕሮግራሞችም ለየት ብሎ መልበስ የሚፈልግ ሰው ሲለብሱ እንመለከታለሁኝና ካሽንዳዎች እንደዚህ አይነት ጨርቆችን ታዘጋጃላችሁ አው ይዘጋጃሉ በሚያማምር ለሰርግ ራሱ ዲዛይን በዚህ ይሰራልን ብለው ጨርቅነቱ እንደዚህ እንደምታዩ ሻይን የማድረግ ነገር አለው ካየሽው በጣም ነው የሚያምረው ይሰራላችኋል ቆንጆ ነው የሚሰራው ልብሱም በቅርጽ ራሱ እነዚህ ለራት ቀሚሶች ምናምን እንደዛም ሲፈልጉ ይሰራል በጣም ቆንጆ ነው የሚያልቀው እንጥሩ ይሄው ምን ያህል ነው ይሄ ዋጋው እንደዚህ ተሰርቷል ቆለት 10000 ጥሩ ጌጣጌጡን የሚጨምራል አይጨምርም እሱን አይጨምርም ያው ያ ኤክስትራ ያስጨምራል እንደየሰው ፍላጎት ነው እንግዲህ እንደዚህ አይነት በዓሎች ብዙ ጊዜ ብዙ ሆነው ነው ሰዎች መጥተው አንድ አይነት ነገር ይፈልጋሉና ምናልባት በብዛት ሲመጡና ለብቻቸው ሲመጡ የብሩ ላይ ልዩነት ይኖረዋል ወይ አዎ ልዩነት አለው ብዛት ያለው ሰው ሲመጣ እንቀነሳለን በየሰው ፍላጎት ቆንጆ ነው ይሰራላችኋል ብዙ ነው ከመጡ አራትም አምስትም ሆነው ከመጡ ቆንጆ አድርገን እንሰራለን ጥሩ እንግዲህ ከነዚህ ደግሞ በተጨማሪ ላሽንዳ የሚሆን ሽፎኖች ናቸው ወደ ሽፎኖቹ ደግሞ እንሂድ እሺ ያው ቀደም እንግዲህ እንደነገርኩሽ እነዚህ በ6 ሜትር ተሰርተው ነው እንደዚህ ሰፋት ያላቸው ሰፊ አርበ ሰፊ የሚባሉት ልብሶች ናቸው ስቶክ የሚባሉት ልብሶች ናቸው አይበዙም እነዚህ ገበያ ላይ ራሱ ውስን ቦታ ላይ ነው የሚገኙት ቶሎም የማለቅ እንትን አላቸው ሳይበዙ ነው የሚያልቁትና በጣም ልብስነት ሞፈር ያለ ነው በጣም ነው የሚያምረው ግን ያው እንደየሰው ፍላጎት በ5ም ይሰራልኝ በ4ም በ3ም እንደየሰው ፍላጎት ይለያያል እንደዚህ ብትኖቹም አሉ ያላለቁ አሁን እነዚህ ልብሶች ሰው ይወስዳቸዋል አያልቁም ግን እንደየሰው ፍላጎት ስፌቱም ይለያያል በእንደዚህ አይነት ስፍ እንደዚህ ይሰራልን በዚህ ሜትር የሚለዋሉ እንደዛ እናስተናግዳለን አሁን ደግሞ ሽፎን ያው እኩል ከአበሻ ልብስ ተወዳጅ ሆኗል ለበዓልም ለሰርግም ለገንፎም ተመራጮች ናቸው አሁን ደግሞ በሚያማምር ነው ልብሶችም እየመጡ ያሉት ቆንጆ ቆንጆ ልብሶች አሉ አርበ ጠባብ አሁን እነዚህ አርበ ጠባብ በሚባሉት የመጡ ናቸው ለበዓልም ይሆናሉ በጣም ነው የሚያምሩት እንግዲህ ዋጋቸው ተመሳሳይ ነው የሚቀንስም አለ ሽፎኖቹ አሁን እነዚህ ድሙጦቹ ዋጋቸው ይቀንሳል ይለያያሉ አሁን ለአዲስ አመት የሚሆኑ ቢጫ ልብሶች ይዘናል እንደዚህ እነዚህ ለአዲስ አመት የሚሆኑ ናቸው ላሽንዳም እንደምታዩ ስፋታቸው በጣም ነው ትልቅ ናቸው በጣም ነው የሚያምሩት እነዚህ ቆንጆ ነው ተሰርተው ሲለበሱ በጣም ነው የሚያምሩ ይወሰዷቸው ነው ኦርደር ያደረጉ ላሽንዳም ለምንም ሰው ያዘዛቸው ነው ወደ ውጭም ያው በትዛዝ እንልካለን ጥሩ ይሄ አሁን ስንት ነው 6 ሜትር ነው ይሄ 6 ሜትር ነው እንደምታዩ ስፋቱ እንደዚህ ነው የሚሰራው ጥሩ አሁን ለምሳሌ ያው የተለያየ አይነት ሽፎን ያለውና እንደ የሽፎን አይነቱ ዋጋቸው ይለያያል ወይ አሁን ዋጋቸው ሚሊያይ አሉ እነዚህ አሁን ለፕሮግራም ይሄ ለጋአት ለምናምን ተብሎ የሚሰሩ ሽፎኖች ዋጋቸው ይጨምራል እነዚህ አሁን ያው ሁሉ የሚለበሱ አይደሉም ያው ለፕሮግራም ለገንፎ ለሰርክ ለተለያየ ፕሮግራም ይመረጣሉ በጣም ነው የሚያደምቁት እንደምታዩ ሻይን ስለሚያደርግ በጣም ነው ለካሜራም ለምንም በጣም ያምራሉ ቆንጆ ልብሶች ናቸው እነዚህ ምን ያህል ነው ዋጋቸው እንደዚህ እነዚህ ተሰርተው እንደዚህ ያልቆላቸው 6500 ስንት ሜትር ነው ይሄም 6 ሜትር ነው ከ6 ሜትር በላይ መጨመር ይችላል ያው ዋጋው ከፍ ዝቅ ይላል እንጂ እንደየሰው ፍላጎት ያው እኛ በ6 ሜትር ስለሆነ የብዙ ሰው ፍላጎት አብዛኛውን ሳምፕል የምንሰራው የሚመጡትም ከስተመር ያው 6 ሜትር ስለሚሉም በ6 ሜትር ይሰራል የኖርማሎቹ ሽፎኖች እሳ ከዛ ውጭ ያሉት እነዚህ ተሰርቷል ቆላቸው ከነነጠላው 5500 እንደዚህ አሁን ወቅቱን ያማከሉ ቢጫ ነገሮችም አሉን በጣም እነዚህ ራሱ በጣም ሲለበሱ እጅግ ውብ ናቸው በጣም ነው የሚያምሩት እነዚህም እንደዚህ በ6 ሜትር እንግዲህ እንደምታዩ ነው ስፋቱ እንደዚህ ተሰርቶ አልቆለት 5500 ተሰርቶች ውጪ ደግሞ ሰዎች ከብቱን ውስጥ ቢወዱ በምን ያህል ጊዜ ውስጥ ይደርስላቸዋል እንግዲህ ከብትኖቹ ውስጥ ያው ሰው ቢመርጥ እንደየብዛቱ ነው አንድም ሁለትም ሶስትም በሳምንትም ይደርሳል ያው እንደየሰዎች ፕሮግራም ይወስነዋል
ጊዜ ካላቸውም ቀስ ብሎ ይሰራል። ጊዜ የለንም አስቸኳይም ነው ካሉ በሳምንት የምናደርስበት ጊዜ አለ። ያው እንግዲህ ለበዓል ደግሞ ወደ ውጭ ምናምን ይላኩ እቃዎች ቀደም ብሎ ቢያዙን ይመረጣል። ምክንያቱም ያው ለመላክም ተሰርቶን በዲኤችኤል ምናምን ስለሆነ የሚላከው ቀደም ብሎ ኦርደር ቢያደርጉ እኛም በኦርደራችን እንትን እናደርሳለን። እነዚህ ያው እንደምታያቸው በጣም ነው የሚያምሩት። አዎ ቆንጆ ናቸው በጣም። እና ያው እንደየሰው ልኬትም ያው ቀጠን ያለ ሰው እኮ በአምስት ሜትር ምናምን ይበቃዋል። ያምራል በአምስትም በጣም ነው የሚያምረው። ያው እንደዚህ በጣም ስፍትፍት አይልም እና እንደዚህ ዘንከትከት አይልም እንጂ ያምራል። ጥሩ። ያው ሰዎች አሁን የተለያየ አይነት ምርጫ ይኖራቸዋል። እንደኔ በጅጌ ሙሉም አለ፣ እንዳንቺ ደግሞ በጅጌ ጎርዳለና እንደዚህ አይነት የዲዛይን ለውጦች ሲኖሩ ምናምን ዋጋው ላይ ልዩነት አይኖረው? ያው የዲዛይን ለውጥ ላይ ሳይሆን ዋጋ የሚኖረው የምንጠቀመው ጨርቅ ነው። ብዛት የጨርቁ ሜትር ሰባትም ከዛ በላይ እንፈልጋለሁ ካለ ሰው እንደ የፍላጎቱ ነው የሚሰራው እንጂ ያው በዲዛይን ለውጥ ዋጋ ብዙ ምንትን አይለው አፌክት አያደርግም። ጥሩ። እሺ፣ ምናልባት ለሰዎች ግልጽ ለማድረግ ያህል አነስተኛ የሚሰፋው የሽፎን አይነት እና ከፍተኛ ሊሰፋ የሚችለው የሽፎን አይነት ዋጋቸውን ጠቀስ አድርገን በአቨሬጅ ብናልፍ እንግዲህ ዝቅተኛ የሚባለው ከ4500 እስከ 7000 ጠሚለው። የተወሰኑትን እናይና እዚህ ጋር እናበቃለን። እስቲ አሪፍ የምትሆን በአንቺም አይንሽ ላይ ውልብ የሚለውን አይነት ብታሳይን ደስ ይለኛል። እኔ አሁን ይህን ጨርቅ በጣም ነው የምወደው። በእርግጥ ያው ቃል ስትይሽ ሁሉንም ወደዋለሁ ብለሽ ነው። ይሄ ልብስ በጣም ነው ተሰርቶም ተሽጧል። ድጋሚ ሁለተኛ አምጥቼው ነው። በጣም የሚያምር ልብሱ። ልብሱም እንደምታየው ወፈር ያለ ነው። ያው እንደ የሰው ምርጫ ነው። አሁን ላይ ግን እነዚህን ሰው በጣም እያዘዛቸው ነው፣ ቢጫም ስለሆኑ ለበዓል ትእዛዝ። እነዚህም አሉ ብትኖቹ። እነዚህም ቺ ልብስ ማን በጣም ነው የምታምረው ተሰርታ። ያው ተሰርቶ አሁን ስለወጣ ነው እንጂ በጣም ነው የሚያምር። እኔ ደግሞ እንደዚህ ውብ ሆኜ የታየሁበት ልብስ ይሄ ልብስ ነው። በጣም ነው የሚያምረው። እንግዲህ የተለያዩ አይነት ሽፎኖችን እንዲሁም ደግሞ የሀበሻ ልብሶችን አይተናል። ምናልባት የሀበሻ ልብሶች ላይ በሬንጅ አላስቀመጥናቸውም እና ዝቅተኛ ምን ያህል እዚህ ቤት ማግኘት ይችላሉ ሰዎች ቢመጡ፣ ከፍተኛስ ምን ያህል ማግኘት ይችላሉ የሚለውን ብመልሽልኝ። የሀበሻ ልብስ በእኛ ቤት እንግዲህ ከ8000 እስከ 45000 ባለው ሬንጅ ነው የምንሰራው። በጥበብ ደረጃ ነው፣ ግን ለሙሽራ ትእዛዝ ሲኖር ምናምን ያው በትእዛዝ ስለሆነ የምንሰራው እስከ 75 እስከ 65 እስከ 50 ያሉ አሉ፣ በፈርጥ የሚሰሩ ልብሶች። ያው ሰው በፍላጎቱ ነው እንደዚህ አይነት ልብስ ይሰራልኝ ምናምን ብሎ ዲዛይን አምጥቶ የሚሰጠን። በዛ በፍላጎቱ በራሱ በመረጠው ከለር እንሰራለታለን። ጥሩ። ምናልባት ሰዎች አሁን ለተለያዩ ፕሮግራሞች ከአዲስ አበባ ውጭ በክልል ከተሞችም ሊሆን ይችላሉ፣ ውጭ ሀገር ያሉ ሰዎች አንቺ ጋር ቢያዙ በምን አይነት መልኩ ማግኘት ይችላሉ? እንግዲህ ውጭ ሀገር ያሉ ሰዎችን እስካሁን የምናስተናግደው በዲኤችኤል ነው የምንልክላቸው። ኦር ደግሞ የራሳቸው ሰውም ካለ በእንደዚ አይነት ሰው አማካኝነት ላኪልን ካሉን ሰርተን እንሰጣለን። እንደዛ ነው እስካሁን እየላክን ያለ ነው፣ አብዛኛው በዲኤችኤል ነው። ወደ ክፍለ ሀገር ግን አሉ መላላኪያ የክፍለ ሀገሮች ከዲኤችኤል ውጭ ሆኑ፣ በዛ መንገድ እንልካለን። ጥሩ። ሽፎኖችንም ሆነ የሀበሻ ልብሶችን የሚፈልጉ ሰዎች አንቺን በምን አይነት መልኩ ማግኘት ይችላሉ? አድራሻና ስልክሽን ብትጠቁሚ። አድራሻችን 22 በአማ ሲቲ ሞል ጎን ነው፣ አንደኛ ፎቅ ላይ ሰላም ሀበሻ የሚል ታፔላ ይታያል በደንብ። ስልካችን ደግሞ 0963732121 በሚል ስልክ ማግኘት ይቻላል። ቢደውሉልን ሁልጊዜ ስልካችን ክፍት ነው። ጥሩ። እሺ፣ በመጨረሻ ያላልሽው ነገር መጨመር የምትፈልጊው ነገር ካለ ድሉ ልስጥሽ። እሺ፣ አመሰግናለሁ። አሁን መጪው የአሸንዳ በዓልና የአዲስ ዓመት የእንቁጣጣሽ በዓል ነው። ለእነሱ የሚሆኑ ቆንጆ ቆንጆ ሽፎኖች፣ ልብሶች አዘጋጅተናል። የሀበሻም እንዳሳየውሽ የአሸንዳ ልብሶችም አዘጋጅተናል። ብቅ ብላችሁ ጎብኙን፣ እናስደስታችኋለን። ቆንጆ ቆንጆ ልብሶች እናቀርባለን። አመሰግናለሁ። ጥሩ። እሺ፣ ለእኛም ለሰጠሽን ጊዜና ማብራሪያ እጅግ አድርገን እናመሰግናለን። ክቡራትና ክቡራን ተመልካቾቻችን 22 አካባቢ ሰላም ሀበሻ ተገኝተን የተለያዩ የሀበሻ ልብሶችን እንዲሁም ደግሞ ሽፎን ቀሚሶችን አስጎብኝተናችሁ ነበረ። እነዚህን የሀበሻ ቀሚሶችን እንዲሁም ደግሞ ሽፎኖችን ማግኘት የምትፈልጉ ከስር በምናስቀምጠው አድራሻ በመገኘት እንዲሁም ደግሞ በመደወል ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።